ሰላም የኢትዮጵያ ልጆች እኔ ዮናስ በየነ እባላለሁ የስምንት ክፍል ተማሪ ነኝ አሁን በኮሮና ቫይረስ ምክንያት ቤታችን እንደሆን ታወቃል ስለዚህ የቤቱ ለይን አሳያቸዋለሁ በመጀመሪያ ጧት ከእንቅልፌ ስነሳ ፊቴና እጄ ሙልጭ አርጌ በሳሙና እታጠባለሁ ከዛም ቁርሴን በላና ቤተሰቦቼን በስራ አግዛለሁ በጎቻልኝ በጎቼ ንዛ ሜዳው ወስጂ ሳር በደም ባጥግቤ ካበላዋቸው በኋላ ሌላ ትልልቅ ሰዎች ሲመጡ እኔ በጎቼን አደራብዬ ለትልልቅ ሰዎች አመጣና ጓሮ አትክልታለኝ እሱን በደንብ ውሃ ጠጥቼ ኮትኩቼ አረም ነቅዬ ጎመኔን ወይም አትክልቶቼን በደንብ አሳድጋለሁ ከዛም በቀጣይም እጄን ሙልጭ አድርጌ በሳሙና ከታጠብኩ በኋላ ጥናት ከግርግዳ ጋር ቮሊቦል ኳስ ጫወታለሁ ስፖርት ሰራለሁ ኩሻፕ መታለሁ እና እዛ በጎችን ሳበላ እዛ ልጆች ስላሉ እጫወታለሁ በተጨማሪም እና እናትና አባቴ ወይም ቤተሰቦቼ የሚልኩኝን ወይም ገበያ ሂደ አንድ ቃ ግዘልኝ ቢሉኝ እሺ ብዬ ተልኬ አመጣለሁ ጨዋታን ጨርሼ ጥናቴን ጨርሼ ቤተሰቦቼንም ካገዝኩኝ በኋላ ትንሽ ደግሞ ቴሌቪዥን አያለሁ በተጨማሪ አንድ ክህሎት አለኝ እሱም ለእቃዎችን መገጣጠም ወይም የኤሌክትሪክ ስራዎችን መስራት ሲሆን ይህን ፈጠራ ለመስራት ወይም ይህን መጥሪያ ደውል ለመስራት የተጠቀምኩት እቃዎች የቻርጅ ገመድ
የኤሌክትሪክ ገመድ ማብሪያ ማጥፊያ በአማርኛው ስሙ ዲናሞ ወይም በእንግሊዘኛ ኤሌክትሪክ ኢንጂን በመባል የሚታወቀው የተጠቀምኩት እና እነዚህ ቆርኪዎችን የሰራሁት በአብዛኛው በክረምት ላይ ወንዶች ለቡሄ የሚጠቀሙበት እነዚህ ቆርኪዎች ናቸው። ይሄንን ቀጥቅጬ ነው የሰራሁት እና ይሄንን ስንጠቀም መጥሪያ ደውል ለግቢያችን ማረግ እንችላለን። የምንጠቀመው እዚህ ጋር ሚስማር መተን በማንጠልጠል ነው የምንጠቀመው። አሁን እኔ ፈጠራዬን አሳያችኋለሁ። እንደዚህ በሚመታው ጊዜ የመጥሪያ ደውል ይሰማል ማለት ነው። እኔ ሳድግ መሆን የሚፈልገው ኤሌክትሪሻን መሆን ነው የምፈልገው። እኔ መጥሪያ ደውል ስሰራ ቤተሰቦቼ ጥንቃቄ በተሞላ መንገድ እነሱም እያገዙኝ ነው ማለት ነው። የኢትዮጵያ ልጆች እንደኔ የምሞክሩ ከሆነ ጥንቃቄ አድርጉ፣ ወላጆቻችሁ እንዲያዩ አድርጉ። የሚቆርጥ ነገር የማጣበቂያ ሁሉም እና ሶኬት ወይም አንዳንድ ነገሮች ሲሳኩ ቤተሰቦቻችሁን አስፈቅዳችሁ ወይም ቤተሰቦቻችሁ እንዲረዷችሁ አድርጋችሁ ስሩ። ሌላ በተጨማሪ አንድ ነገር ነግራችኋለሁ። በኢትዮጵያ ያለው የታላቁ ህዳሴ ግድብ ስለ አባይ ታውቃላችሁ? አንድ ነገር ልንገራችሁ። አባይ ወንዝ ወይም በእንግሊዝኛ ስሙ የሚታወቀው ናይል በዓለማችን አንደኛ ወንዝ ሲሆን 6695 ኪሎ ሜትር የሚረዝም ወንዝ ነው። እና እኔ አንዳንዴ ከብቶችን ሲጠብቅ ማየው ነገር በጣም ነው የሚያሳዝነው። እናቶች ቅጠል ሲሸከሙ ያለው ይሄ ነገር በጣም ነው የሚከብደው። ቅጠል ተሸክሞ ወደ 10-15 ኪሎ ሜትር ይሄዳሉ። ይሄ እንዲያውም በጣም ነው እኔ የምፈልገው አድጌ እነዚህ እናቶች ለመቀየር እኔ ቃል ገባለሁ። ኢትዮጵያ ልጆች እናንተም ቃል ትገባላችሁ? እኔ የኢትዮጵያ ልጆች ቲቪ ላይ ሳይ የልጅ አንባቢ የሚል አለ። እኔም እንደሱ ሆኜ ልጀምርላችኋለሁ። እኔ ልጅ አንባቢ ዮናስ በየነ እባላለሁ። የእናቴ ስም ቦጌ መኮንን ሲሆን እኔ የምጠራት እማዬ ብዬ ነው። እኔ ዛሬ የማንብላችሁ ርዕስ ቅርሶች ነው። ቅርሶች ሰዎች በግልም ሆነ በጋራ ባሳለፏቸው የታሪክ ወቅቶች ያካበቷቸው ህዝባዊ ሀብቶች ናቸው። ቅርሶች ሰዎች በቅድመ ታሪክና በታሪክ ዘመን ያሳዩትን የእድገት መረጃ ይገልጻሉ። ስለሆነም ታሪክ፣ ባህል፣ ወግና ልማድ ከትውልድ ወደ ትውልድ ከሚተላለፉባቸው መንገዶች ቅርሶች ተጠቃሾች ናቸው። ቅርሶች ሰው ሰራሽና ተፈጥሯዊ በመባል በሁለት ይከፈላሉ። ሰው ሰራሽ ቅርሶች የየዘመኑ ሰዎች የፈጠራ ጥበብ ያረፈባቸው ሐውልቶችን፣ ውቅር አብያተ ክርስቲያናትን፣ በነገስታት የታነጹ ግንቦችን ያካትታሉ። እነዚህ ቅርሶች የየዘመኑ ስልጣኔ ጥበብ ጥልቀትንና የደረሰበትን ደረጃ ያሳያሉ። በኢትዮጵያ ከሚታወቁት ሰው ሰራሽ ቅርሶች መካከል የአክሱም ሐውልቶች፣ የላሊበላ ውቅር አብያተ ክርስቲያናት፣ የፋሲል ግንብና የጀጎል ግንብ ይጠቀሳሉ። ስላዳመጣችሁኝ አመሰግናለሁ። እሺ ኢትዮጵያ ልጅ፣ አሁን ምን እንደማሳየሽ ታውቂያለሽ? ሰርፕራይዝ ነው ማረጋቸው። እኛም አለን ሙዚቃ ስሜት የሚያረካ ዋሽንታችን ከበሯችን እምቢልታችን በገናችን ጥሩምባችን እኛም አለን ሙዚቃ ስሜት የሚያረካ እኛም አለን ሙዚቃ ስሜት የሚያረካ
የኢትዮጵያ ልጆች የቀኑ ለይን እነን ይመስል ነበር ከኔ የቀኑ ሁሉ ትምርት እንዳገኛችሁ ተስፋ አድርጋለሁ ቻው ቻው ኢትዮጵያ ልጆች መልካም ጊዜ